ሰላም ብራ እንዴት አለ? እንኳን ደስ አለ። እንደዚህ ነው እንግዲህ አበባ ይዣል መጣው። የተከበራችሁ ተመልካቾቻችን በአለ የስነ ጥበብ እና የዲዛይን ትምህርት ቤት ውስጥ ነው የሚገኘው። እዚህ ጋር የምትመለከቱት ወጣት ብርሃን ወረደ ይባላል። የዘንድሮ የአዲስ አበባ ዩኒቨርሲቲ የስነ ጥበብ ኮሌጅ አጠቃላይ ከቲያትርም ከሙዚቃም ከስዕሉም እንግዲህ ከሶስቱም ዲፓርትመንቶች አንደኛ በመውጣት የወርቅ ተሸላሚ ነው። እንግዲህ ምን አይነት ስራዎችን ነው ሲሰራ የነበረው? በአለ የስነ ጥበብ ማዕከል ደግሞ አጠቃላይ ለአራት ዓመታት የነበረው የስዕል ቆይታ ምን ይመስላል አብረን እንደምናየው። ያኛው ሰልፍ ፖርትሬት የሰራሁት ነው። ከመስታወት ራሴን እያየሁ የሰራሁት ነው። ግን ራስን ስትሰራ እንዴት ነው አይከብድም? ከመስታወት መስራት ያን ያህል አያስቸግርም። ከዛ በፊት ብዙ ፕራክቲስ ስለምታደርጊ በፕራክቲስ ቀስ እያለ ይመጣል። እነዚህ ደግሞ ከላይ የምታያቸው ትምህርት ቤት ውስጥ አካዳሚካሊ እንደ ጥናት ቀለም ለማየት፣ ኮምፖዚሽን ለማየት፣ አሬንጅመንት እንደዚህ ያሉ የኢኪፒዮን አንዳንድ አርት ፕሪንስፕሎች ኤሌመንቶች ለማየት የምንሰራቸው ጥናቶች ናቸው ከላይ ያሉት። ይሄ ትልቁ ስራ የመመረቂያ ፕሮጀክት ላይ የሰራሁት ስራ ነው። አሁን ከረንትሊ የምንሰማቸው ወይም ደግሞ ከረንትሊ እየተፈጠሩ ያሉ ወቅታዊ ጉዳዮች ከኮሮና አንስቶ ሀገራችን ላይ ያሉ ወቅታዊ ጉዳዮች የሚፈጥሩትን ሳይኮሎጂካል ኢምፓክት ነው የሰራሁት። ጀመራቸው ያው በቀዝቃዛ ቀለሞች ነው የጀመርኩት። ትንሽ ከከለር ሳይኮሎጂውም ጋር ያለውን ነገር ያየውን የሰራሁት ቀስ ያልኩ ነው። ወደ እነዚህ ቀለም እየቀየርኳቸው ያው ካስማራቂን ጋር እየተማከረን ወደ እነዚህ ፎርም የመጡት። በጣም ደስ ይላል። እንግዲህ አራት ዓመት በዚህ ትምህርት ቤት ቆይታ አድርጋለና እንደው መጀመሪያ ብርሃን ራስን ስታስብ የስዕል ስራ ውስጥ ገባለሁ የስዕል ትምህርት ውስጥ ገባለሁ እንደዚህ አይነት ውጤት አመጣለሁ ብለህ አስበህ ነው ወይስ አንዳንዴ እንደዚሁ ይሄን ነገር ብሞክር የሚል አይነት ስሜት ነበር እስቲ መነሻክ ላይ? አዎ፣ ከልጅነት ጀምሮ ስዕል ሰራ ነበር። ስዕል አብሮኝ ነው ያደገው ማለት ይቻላል። ስሰራ ነው የማስታውሰው ከልጅነት ጀምሮ። ቀስ ያለ ግን ላይክ እንደዚህ አይነት ትምህርት ቤት አለ እንደዚህ ገብተህ ብትማር እንዲህ ብታሳድገው ሲባል አንቺም ደግሞ የራስ ያለ ውስጥሽን በደንብ እያገኘሽው እያወቅሽው ስትመጪ ለእኔ የተሰጠኝ የኔ ስጦታ ይሄ ነው ብለሽ ማመን ስትጀምር ያው ወደዛ ይሆናል እርምጃሽ። እና በዛ መንገድ ቀስ እያለ እንግዲህ ሳላውቀው እዚያ አድርሶኛል።
ከቲያትር ከሙዚቃ ከስዕል አጠቃላይ ከነዚህ ከሶስት የአዲስ አበባ ዩኒቨርሲቲ ካሉ የትምህርት ክፍሎች አንደኛ መውጣት ማለት በጣም ትልቅ ጥረት የሚፈልግ ለነገም ተስፋ የሚጣልብ ልጅ ነህ ብዬ አስባለሁ እና እንደው እንዴት አገኘኸው ስሜቱን ያው ከሰሞኑ ብዙ ማራቅንምና? ደስ ይላል፣ ስሜቱ ደስ ይላል። አሁን ቅድም እንዳነሳሁሽ እነዚህን ወቅታዊ ጉዳዮች ምናምን የሚያነሳ ነገር ሲሰራ ትንሽ ለራሴም የመስራት ኢነርጂ ትንሽ እንትን ይል ነበረ። አሁን ይሄ ሲመጣ ደግሞ ሞር በቃ ለመስራት ያነሳሳል፣ ኢነርጂ ይሆናል። ደስ ይላል እሱ ነገር። ጥሩ ሞራል ነው። አዎ። ይሄ ደግሞ ያው መመረቂያ ፕሮጀክታችን አንዱ ነው። የራሳችንን ምስል እንድንሰራ ይጠበቃል። አዎ፣ የራሳችንን አንዳንድ እንድንሰራ ይጠበቃል። አሁን ይሄ ፎቶ ከተነሳ በኋላ ነው አይደል? አዎ፣ ይሄን ፎቶ አንስቼ ነው የሰራሁት። እንደዛኛው በመስቶት ላይ መስራት መቻ አይደለም። ፎቶ ላይክ ቶርሶ ስለሆነ የተወሰነ ሰውነት ክፍል ድረስ ስለሆነ ፎቶ አንስቼ ከፎቶ እያየሁ ነው የሰራሁት። ላይ ያሉ ሰዓሊያን ወይም ተማሪዎች ተመሳሳይ የሆነ ነገር ይጠቀማሉ ማለት አይደለም አይደለ? አንተ የትኛው የስዕል ዘርፍ ውስጥ ነው ራስን ያገኘው እስካሁን በነበረ ቆይታ? አዎ፣ አሪፍ ጥያቄ። እኔ እንግዲህ ራሴን ያገኘሁት እዚህ የነበረኝ ቆይታ እንትን ይሄ ፊገራቲቭ የሆነ ኤክስፕሬሽን እንደምወድ እያወቅኩ ነው የመጣሁት። ሰው መስራት በጣም እንደሚያስደስተኝ ነው እየተረዳሁ የመጣሁት እና ላይክ ሰዎችን ሀሳብ፣ የሰዎችን ስሜት፣ የሰዎችን እንቅስቃሴ እሱን ህይወትን ማየት ሪያሊስቲክ ነገሮች ላይ። አዎ፣ አካዳሚካሊ ሪያሊስቲክ ነው እየሰራን የመጣ ነው። ከሆነ ሰዓት በኋላ ይመስለኛል ከሶስተኛ ዓመት ከግማሽ ሴሚስተር በኋላ የራሳችን ሪፕሬዘንቴሽን፣ የራሳችን ኤክስፕሬሽን እንዲኖረን ራሳችን በራሳችን መንገድ ሀሳባችን የምናወጣበት አይነት ነገር ስለሚጠበቅ ሁሉም ተማሪ ወደ የራሱ ሀሳቡን ለመግለጽ ወደሚመቸው መንገድ ይሄዳል። እኔ በዛ ሰዓት እየተመቸኝ የመጣው እንደዚህ ሰዎችን፣ የሰዎችን እንቅስቃሴ፣ ሀሳብ፣ ስሜት በእንደዚህ አይነት መልኩ መስራት ነው እና ወደ እንደዚህ አይነት ፎርም መጥቻለሁ። አዎ፣ እቺኛዋ ስራ ክላስ ውስጥ የኮምፖዚሽን ጥናት በምንሰራበት ጊዜ ነው የሰራኋት። ሞዴል ቀጥታ ላይ ቢቀመጥልን እና ወር እንደዚህ ይቆምልን እና ያንን እያየን እንሰራለን። ያን ከሰራን በኋላ እዛ ላይ የራሳችንን ድርሰት፣ የራሳችንን ሀሳብ እንድንጨምርበት ነው የሚደረገው። እኔ በዛ ሰዓት የሰራሁት የራሴን የግቢን ቆይታም እንደ ማስታወሻ እንዲሆነኝ ሰውየውን እየሰራው ራሴን ከኋላ አዎ ራሴ እየሳልኩኝ ራሴን ከትቼ ለመስራት ነው የሞከርኩት። እዚህ ጋር ደግሞ እነዚህን ሀሳቦች መጀመሪያ ስጀምራቸው በእንዲህ አይነት መንገድ ነበረ። ትንሽ ለአካባቢያችን በሚቀርቡ ነገሮች ብዬ አካባቢያችን ላይ ካሉ ሰዎች ከአኗኗራችን ፎቶ እየወሰድኩኝ ያለውን እለታዊ እንቅስቃሴ ውስጥ እለታዊ እንቅስቃሴያችን ላይ ቅድም ያወራኋቸው ርዕሶች ምን አይነት ስሜት ይፈጥራሉ የሚለውን በዚህ መንገድ ነበር መጀመሪያ እየሞከርኳቸው የነበረው። በጣም ደስ ይላል። እንደው እንግዲህ የስዕል ስራ ወይም ደግሞ የስዕል ትምህርት ከሌሎች የትምህርት አይነቶች የተለየ አይነት የጥናት ሁኔታ፣ የተለየ አይነት በስራ ላይ ጊዜ የማጥፋትን ነገር ይፈልጋል ብዬ አስባለሁኝ እና እንደው አንተ ለዚህ ስኬት፣ ለዚህ ውጤት ያበቃኝ ነገር ብለህ የምታስበው የትኛውን ብቃትን ወይም የትኛውን ነገር ነው? ጊዜ መስጠት አንድ ጥሩ ነገር ነው። ለምትሰሩ ለማንኛውም ነገር ጊዜ ሰጥቶ በደንብ መስራት ጥሩ ነው። ያው ፍቅሩ ሲኖርሽ እሱን ነው የምታረጊው። ላይክ የምታስቢውን በውሎች ላይ ስለዛ ነገር ይሆናል። ሳታቂው ለዛ ነገር በጣም ጊዜ እየሰጠሹ ከዛ ነገር ጋር አብረሹ እየኖርሽ ስመጪ ያው ጥሩ ውጤት ይኖራል ብዬ አስባለሁ። ሞር አንድ ነገር ጊዜ ሰጠሽ ለዛ ነገር ትኩረት በሰጠሽ ቁጥር ድካም አለ ብዬ አስባለሁ። የልምምዱ ትልልቅ የሆኑ የቤት ስራዎች አሳይመንቶች ይሰጣሉ የሆነ
በጣም ትኩረት ማድረግ ያለባቸው ተማሪዎች ምን ላይ ነው ታስባለህ? እንግዲህ ያው እናንተ ተመረቃችሁ ታጥቷል ትምህርት ቤት ውስጥ ሌሎች ተማሪዎች አሉ ግን አዳዲስም ወደዚህ ዲፓርትመንት የሚቀላቀሉና እንደው በይበልጥ በዚህ ዲፓርትመንት ጥቂት ናችሁ የምትገቡት ጥሩ ውጤት ይዞ ለመውጣት ምንድነው ማድረግ ያለባችሁ ትላለህ? ቀደም እንዳልኩት ነው ጊዜ መስጠት ጥሩ ይመስለኛል ለምንሰራው ነገር ጊዜ ሰጥቶ በደንብ አካዳሚካሊም አካዳሚው የሚፈልገው ነገር በደንብ ማጥናት ጥሩ ይመስለኛል ከአንደኛ መስ ጀምሮ ድሮይንግ ነው በደንብ የምንሰራው የድሮይንግ ጥናት አለ እሱ በጣም ጠቃሚ ይመስለኛል ድሮይንግ መስራት ለአንድ ስነ ጥበብ ላይ ላለ ሰው ጥሩ ልምምድ ነው ብዬ አስባለሁ እዛ ላይ ያሉ መጻፎችን ማየት ድሮይንግ እንዴት ይሰራል የቀለም ስራ ኦር ሌሎችም ዲፓርትመንቶች አሉ እነዛም ዲፓርትመንቶች ላይ ያሉት ነገሮች እንዴት ይሰራሉ የሚለውን ማየት ማንበብ ጥሩ ነው ያስባል እንዴ በጣም አስመረበታል አዎ ይሄ የፐብሊክ ሚውራል አርት ክላስ ላይ እንደ መመረቂያ የሰራሁት ነው። ምን አይነት ክላስ ነው? ፐብሊክ አርት ፐብሊክ ሚውራል አርት የሚባለው ክላሳችን የተለያዩ ህንጻዎች ላይ ለህብረተሰቡ ስለ ህንጻው ውስጡ ምን አይነት ፈንክሽን እንዳለው ገላጭ የሆነ ነገር ህንጻዎቹ ላይ ማስቀመጥ ነው። አንድ ትልቅ የቡና ተቋም ቢኖር ስለ ቡና ያለውን ነገር ቡና ሲጠጣ ያለውን እርስ በርስ ያለውን እንትን ጨዋታውን ማህበራዊ ህይወቱን ቡና እንዴት ዲስከቨር ተደረገ የሚለውን ነገር የቡና ለቀማ ምናምን ብዙ ስለ ቡና ስለ ያለውን ቡና ለቀማ ለዚህ ጋር ሲቶች ሲለቀሙ እዚህ ጋር ሲወቀጥ ተጣጣ ዝውታ ሌላ ስለኔ የማይታየኝ አንዱ ጂኑራ ቢያስባለ አይ ጥራይት ሸጥቷል። መጀመሪያ ስራውን ስጀምረው ቀጥታ ቡና አተላውን ወረቀት ላይ ያፈሰስኩኝ ነው የሰራሁት። አተላውን ያፈሰስኩኝ እንደዚህ አይነት ኢሜጆች አብረው ሲጠጡ ሲጫወቱ ያለውን ነገር መንገር ላይ ቡና የሚሸጥባቸው አካባቢዎች እየሄድኩኝ ምን አይነት ኢንተራክሽን ሰዎች እንዳላቸው ምን አይነት ሲያወሩስ ምን አይነት ስሜት ነው ያለው ተክዞ ቡና እየጠጣ የሚጫወት ይኖራል በደንብ ደግሞ ይሄ ቡና አስጠጫ ያለው ይሄ መነቃቃቱ ምን ስሜቱ አለ አይደለ እንደዛ የሚሆን ሰው አለ እነዛን ባህሪዎች አጠናዋቸውና እነሱን በእንደዚህ አይነት መልክ ገለጽኳቸው ማለት ነው። በጣም ይገርም ነው እዚህ ጋር አሳየህ ሳት ተጣጣለች እሷ ያወራሽ ነው ግጥኛ ነው የሆነ ነገር ያወራሽ ነው ተጣጣ ሌላኛው ሴት ደግሞ በጣም በትኩረት እያዳመጠች ነው። አመስግኑ። ለስላ ቡና ያው ማህበራዊ ግንኙነታችን ነው። ከማህበራዊ ህይወታችን ከሚጠቀሱ ነገሮች መካከል አንዱ ቡና ላይ ነው። አንዱ ቡና ነው። አዎ። በጣም ደስ ይላል። እሺ እቺኛ ደሞ ላይክ ክላስ እንደጀመረን እዚህ ግቢ ጆይን አድርጌ ፈተናውን አልፌ የመጀመሪያ ክላሳችን ስቲል ላይፍ ወይም ደሞ ዕቃ ተቀምጦልን የምናየውን ዕቃ ወይም ቁስ በድሮይንግ በእርሳስ መስራት ነው የመጀመሪያው ክላሳችንና እቺ አስተውሳለሁ የመጀመሪያ ክላስ ቁጭ ያለን ሰዓት የሰራዋት ስራ ነች። እዚህ ትምህርት ቤት ከገባ የመጀመሪያ ስራ ስናወርቀት ያገናኘብን ያገናኘውባት ስል ነች ከፈተና በኋላ አዎ በእንደዚህ አይነት ነገሮች ምን ያውን ነገር ማስቀመጥ አይናችንን አምሯችንን እጃችንን እንዴት ማገናኘት እንደምንችል ምን ለማመድበት ጊዜ ነው። በጣም እንደምትጠጣ ደግጠኛ ነኝ። አዎ በጣም ያው እንግዲህ ከነዚህ ተነስተን ከነዚህ ጥናቶች ተነስተን ቀስ ይያልን
በፕሮሰስ ነው ወደ እንደዚህ አወደ ድረስ ያመጣን ዘመን ነገር አሁን ለኔ እቺ ደሞ በጣም ከባድ ስለላት ይሄ ሁለተኛ አመት ላይ የሰራሁት ስራ ነው። ሰው መሳል እንጀምራለን። ፊገር ድሮይንግ ወይም የፊገር ጥናት ነው የምንማረውና ፖርትሬታቸውን ካጠናን በኋላ ደግሞ ግማሽ የሰውነት አካል ማጥናት ነው የምንጀምረው ወይም ቶርሶ የምንለውን ነው። ይሄኛው ከፎቶ ላይ ነው የሰራሁት። እዚው ተማሪ የነበሩ ልጆች ናቸው። በጣም ነው የሚያምረው። አንደኛ አመት ላይ ሆነን ቀድመ ያጠናቸው ቁስ ማጥናት ምናምን አለ። ከነሱ በኋላ ሰከንድ ሴሚስተር ላይ ፖርትሬት መስራት ወይም ደግሞ የሰውን የፊት ገጽታ መስራት ነው የምናጠናው። እሱን ካጠናን በኋላ ደግሞ ወደ ሁለተኛ አመት ስንመጣ እሱን ትንሽ ከፍ እናደርገውና የሰውን ግማሽ አካል ወይም ቶርሶ ብለን የምንጠራውን በእንግሊዘኛ እሱን ነው የምንሰራው። ያንን በመናጠናበት ጊዜ ሰራውት ነው ይሄኛው። ይሄኛው ከፎቶ ላይ ነው የሰራው። አይኛው ደግሞ ሶስተኛ አመት ላይ የሰራው ስራ ነው። ሶስተኛ አመት ላይ ላርጅ ፎርማት ፖርትሬት እናጠናለን ወይም የሰው ምስል በትልቁ እናጠናለን በትልቅ ሳይዝ። እንዳጋጣሚ ሆኖ ደግሞ ሴት መምህራችን ነች ማክዳ ትባላለች። ከግቢ ውስጥ በነበረን ቆይታ ከአስተማሪዎቻችን ጋር አሱ ሞር በደንብ ቀረቤታ ኑሮ ነው የምንማረውና ከሷው ፎቶ ወስጂ ነው የሰራሁት። ከዚህ በኋላ ወደ አራተኛ አመትና የመመረቂያ ፎቶ ለምሳሌ ከዚህ በኋላ ያለውን የመመረቂያ ስራችንን ድርሰት ሐሳባችንን ይዘን መተን ከአስመራቂዎቻችን ጋር እየተመካከርን ማሳደግ ነው ያለው ነገር። ምን ይስማል ግን አሁን የመጀመሪያ ስትገባይ ታልከውስ ያለ አይደለ? አሁን ደግሞ ለመመረቂያ ወይ ደግሞ የመጨረሻ ስራ ምንድነው የሚሰማው? በጣም ነው ደስ የሚለው። ሲጨርስ ይሄን ስላለው ይሄንን ነገር አደርጋለሁ ብለሽ አትጀምሪው። የምታስቢያቸው ነገሮች ሊኖሩ ይችላሉ። ግን ቀስ እያለ ያወቅሽ ስለ ነገሩ ያለሽ አመለካከት እየተቀየረ ትምህርት ቤት ውስጥ በሚኖረን ቆይታ መምህራኖቻችን በሚነግሩን ነገር ስለ ጥበቡ ያለን ዕውቀት እየጨመረ ሲመጣ ምናይበትን መንገድ እየተቀየረ ይመጣልና መጨረሻ ላይ እኛ ያሰብነው ሳይሆን እኛ ካሰብነው የተሻለ ነገር እንዲወጣ ይሆናል። እሱ ስሜት ደስ ይላል። አዎ በጣም ደስ የሚል ነገር አለ። የራስንም ሂደት የምታይበት ነው። መጀመሪያ የነበርክበትን ደረጃ ከዛ ደግሞ በትምህርት በትምህርት ሂደት ውስጥ የሚመጣንም ለውጥ በደንብ የምታይበት ነው እና መልካም። እንግዲህ ዛሬ እዚህ የመጣ ነው እንደዚህ አይነት ስራዎችን ለመስራት ነው፣ ለቀረጻም ጭምር ነው እና እነዚህ ስራዎች በቀጣይ የት ነው የሚቀመጡት? አንተስ ከዚህ በኋላ ምን ያሰብከው ነገር አለ እስኪ ወደፊት? እነዚህ ስራዎቻችን ኤግዚቢሽን ኖረናል። ትምህርት ቤታችን ለተመራቂ ተማሪዎች ሁሌ ሲመረቁ የኤግዚቢሽን እንዲያዘጋጁ ይደረጋል እና እዚሁ ግቢ ውስጥ ኤግዚቢሽን ኖረናል። የኔ ብቻ ሳይሆን የሁላችንም የተማሪዎች ስራዎች ለኤግዚቢሽን ይወጣሉ፣ ኤግዚቢሽን ላይ ይታያሉ። የተወሰኑ ስራዎች ደግሞ ትምህርት ቤቱ የሚፈልጋቸውን ወስዶ ያስቀርና የትምህርት ቤቱ ዶክመንት ሆኖ ነው የሚቀመጡት። ስቱዲዮ አርቲስት ሆኜ መስራት ፈልጋለሁ። ፔይንቲንግ ዲፓርትመንት መርጬ ስገባም ያንን እመኝ ስለነበረ ያለ ማድረግ እንዲያግዘኝ ነው መርጬ እሱን የተማርኩት። አሁንም ቀጣይ እሱን አደርጋለሁ ብዬ አስባለሁ ከእግዚአብሔር ጋር። ስለዚህ በጣም ትልልቅ የሆኑ ስራዎችን ከአንተ እንጠብቃለን። አዎ፣ እሺ፣ አመሰግናለሁ። በጣም ደስ ይላል። እሺ።